ነቀው ጣቶች 20:30ችን ተጀምሯል። ነቃ ፈታ ዘና ልንል ሰዓቱ ደርሷል። ቆንጆ ቆንጆ ፕሮግራሞች አሉ። ወጣ እንላለን። እዚ ደሞ ሚገር እንግዳ ጋብዘንላችኋል። በጣም አሪፍ ጊዜ ነው እናሳልፈው። አዎ ጌም አለ እንደተለመደው። ሁሉም ነገር አይቀርባችሁ። የታውና ሰፋና ገነት ደንሰሞ የፕሮግራሙ አቅራቢም አዘጋጆችም ነን። አዎ ከኛ ጋር ቆዩ። መልካም ጊዜ። ወደ ጎተሽ እዚ ግን አሬ ኳጭር ጊዜ ነው ገና አካባቢ ነው የጀመርኩት የገና አካባቢ ሁለት ወር ወይ ምናምን ቢሆነኝ ግን በጣም ቪዲዮቴን የገለጽኩ ደስ ይላል ደሞ በጣም ደስ ይላል በጣም ደስ ይላል የተወሰኑ ነው የማይቻለው ግን ደስ ይላል ለምን ነው የምሰራው ቆንጆ ነኝ ለምን ነው የምሰራው ይላል እንደዛ ብላ ነው እኔ ራሴ እንትን አርግም ነበር እይ ምንድነው ፋብራይት ውስጥ የምታስቀምጥስቀምጥኩትና ከዛ እንደል ስራው ቆንጆ ነው ምናምን አልሽ እንዴ አለ የሆነ ስክሪፕት ቪዲዮ አለ እስቲ በይልኝ አይ እንትነው ሶፓትል ሊፕሲንግ ነው የሰራው ነው የሚሰራው እና ቆንጆ ነኝ ለምንድነው የምሰራው ለምንድነው ደክሞ ምናምን የእንግሊዘኛ እንትን ነው ከዛ ሬዲዮ እየሰራች ልትጣለ ለውጡ ላይ ብዙ ይባላል አሁን ድርሹ ድሮ አንተን ደቡብ ይያለች ይባልና ከዛ አሁን እንዴት የተባለ ብዙ ቪዲዮ አይቻለሁ ስለዚህ እነሱ ባይዘው ያፋረዳቸው አሉ እነሱ ልጅቸው የትኛው ነው በጣም ያሳቀኝ አይ ያዝናናኝ እኔ አሁን በኢትዮጵያ ካልኮል ፍሪ ጀነሬሽን ብራንድ አምባሳደራቸው ነኝና የሆነ ልጅ የድሮ ፎቶን አመጣና ድርሹ እዚህ ጋማ ያኔ ስጠጣ የነበረ ፎቶ ይሁን ይሄ እና አንተ ተለወጠሽ በኋላ አሁን ደናው ነው እኔ ምሩ ገብተናል እንዴ እኔ እንጃ ገብተናል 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 ወይ እንግዲህ አስረሳችሁ ድርሹ ገደል ሳንገባ ተይዘናል እንዴ እናንተን እስከ ማስረሳት የደረሰ ጨዋታ ነበር ነበር እንዴ ናችሁ አለን እግዚአብሔር ይመስገን ድርሹዳና ዛሬ እንግዳችን ናት ያ 30 አዎ እውነት ነው እንግዲህ አንድ ርዕሰ ጉዳይ ላይ እንጫወታለን የዛሬው ርዕሰ ጉዳይ የፍቅርና ገንዘብ ነው ፍቅር ብቻ ያስፈልጋል ገንዘብ ብቻ ያስፈልጋል ወይስ እንደው ትንሽ ትንሽ ይኖር ምን ይሻላል ሪሌሽንሺፕ ውስጥ ይያልን እናውራለን የተወራበት ነው በርግጥ አይደል አዎ በጣም የተለመደ ነው እንግዲህ ከልጅነታችን ጀምሮ ስምንት ያክፍል ተዘያለሽ ፍቅር ይበልጣል ገንዘብ ይበልጣል ለዚህ ከራከረ ገንዘብ ይበልጣል ፍቅር የትኛው ሳይድ ላይ ነበርክ ግዳ አልና ዛሬ ነው የምናገረው የተቀየረ አይደለም ገና እንዴ ይቀየራል ያኔ ፍቅር ምናምን ይላል አንዳንዱ ገንዘብ ምናምን ይላል እኛ ጋር በጣ ነበር ምክንያቱም ገንዘብ የሚል የለማ ሁሉ ፍቅር ነው የሚለው ልጅ ስትሆኚ ፍቅር እንደ በጣም በቃ ምናምን ከዛ በእጣ እኔ ገንዘብ ነበር የደረሰኝ ግን ረታው አሸነፍኩ ሰው ነኝ አዎ ለሁለቱም ሳይድ ነው የምትሆነው ማለት ነው እንደዛ ነው ተዘጋጅተሽ ትመጪና ምናምን አጣሉ እሺ በቃ ተሰጥቶሽ ስለሆነ እያንዳንዷን ነገር ጽፌ ተዘጋጅቼ ተከራክሬ አሸነፍኩ እኔ አከራካሪ ነበርኩ ራሳን ታስመልክ አከራካሪ ቲቸር ነበርኩ እንዴ ስምንተኛ ክፍል ስትማር እሷ ቲቸር ነበር ቲቸር ነበር ወይ አለቃ ለማንኛውም ዛሬ እናወራለን እናወራለን በደንብ ገንዘብ ድራማ አለን እሱን እያየን ነው ምን እናጋቀረው አይደል አዎ እያየን እንቀጥል አይደል ይቻላል ድራማ እንዴት አደራችሁ? እንዴት አደራችሁ? እንዴት አደራችሁ? እንዴት አደራችሁ? እንዴት አደራችሁ? እኔ ምን እሸግሻ? የሸግብ ጀምን አስቀረሽ?
ቤዛ ብለሽ ትጠሪ ነው እንዴ? አረሳውትም ባክህ። ያው ስራ ነገር ታቆይልኝ ትንሽ ቢዚ ሆኜ እኮ ነው። የኔ ቆንጆ የመጀመሪያ ደሞሽን ሳንቀምሰው ሶስተኛው መጣቁ። ዛሬም ሰውያሽን በለለን ወይ ትቀብዥኛለህ? አንተ መቼም ካልጋብስከኝ አትፋጣኝም። ዛሬ ግን አሁን ስራ አለብኝ። ምሳ ላይ እንገናኛለን ይሻላል? እሺ እሺ እሺ። መልካም ስራ። እሺ እሺ። ስሚ ደግሞ ይልሻ ምግቡ ድክ ሆነ አንቺ እሽ መከፍ እኔ ሳም መስራት እንጂ ይሳም መከፈል አልወጥም። አንቺ እሽ ገንዘቡ መስበስበው። አዎ ወከ ማን ነው ገንዘብ ታተማለች ያለ? እናንተ ጋር እንደ ገንዘብ ያለው እኛ እናንተ የምትሸጥ መተለውጡትን በቁጥር ብቻ ነው የምናውቀው። እሺ ለማንኛውም ማን ይከፈለው? ማን መጀመሪያ ግን ምግቡን እንዘዛ ይሻላል? እሺ እሺ። ማርካን ብዛላለ እሺ። የኛ መስሪያ ቤት ስራ እንዴት አገኘሽ ታዲያ? ቆንጆ ነው ምንም አይልም። ግን ከፍላጎቴና ከእድገቴ አንጻር እዚህ መቆየት ብዙ ውጪ አይደለም። ማለት አልገባኝም። ስራሽን አትወጂም ማለት ነው? ትምህርቱን ወድጄ ነው የተማርኩት። ግን በተለያየ ሁኔታ ቢሆን ጥሩ ገንዘብ እንዲኖረኝ እፈልጋለሁ። የተለያየ ሀገር መሄድ፣ ጥሩ ቤትና መኪና እንዲኖረኝ እፈልጋለሁ። ያን ፍላጎቴን ለማሟላት ደግሞ ሴልስ መሆኔ ጥሩ አጋጣሚ ይፈጥርልኛል ብዬ አስባለሁ። ቀልደኛ ነሽ እባክሽ። በተመረቁ በአመቱ ስራ በጀመሩ በሶስተኛ ወር እንደ አይነት ፍላጎት አይቀልድም። በእርግጥ ሰው ጠንክሮ ከሰራ ይለወጣል። ኖ ባጭር ጊዜ እንዲኖር ላይ የምፈልገው ሲጀምር ላይ መድፋት መጣር ብዙ አይመቸኝም። አላምንበትም። ይቅርታ ግን እንደ ልዕል ተንቀባሬ መኖር የምፈልገው። ልክ ከሆነሽ እኔ አሁን ከተመረቅ 3 አመት ሆነ። እንደተመረቅኩም ነው ስራ የጀመርኩት እና እንደ ማንኛውም ሰው ቀልል ያለ ህይወትን መምራት ፈልገው። እየበላሽሽ እየበላው ነው ቆንጆ ቆንጆ። ከዚህ ወሬ እንውጣና እስኪ ስለ ፍቅር ህይወትሽ እናወራ። ከአንዳንድ ከቢዝነስ ወሬ ስለ ፍቅር ህይወት መግባት አይከብድም? እኔማ ጨዋታ እንቀይር ብዬ ነው። እሺ ያው ከጀመርኩ አይቀር ያው እንደነገርኩ አይነት ህይወት ነው መኖር የምፈልገው። ለዛም ነው ከኔ የተሻለ ገቢና ስራ ያለው የፍቅር አጋር እንዲኖረኝ የምፈልገው። ገብቶሃል አይደለ? እኔ ማሟላት የማልችላቸውን ነገሮች እሱ እንዲያሟላልኝ እፈልጋለሁ። ያው ይሄን የምነግርህ ግን ለጓደኛዬ ስላየሁ ነው። ኤድዬ እውነቱን ነገሬን ካልሽኝ ግን በጣም ወድጄሻለሁ። ካየሁሽ ሰዓት ጀምሮ ስለ አንቺ በጣም ብዙ ነገር ሳስብ ነበር። ይህንንም በተለያየ ስራ አጋጣሚዎች ነግሬሻለሁ። ይህ ቢኒያም ታውቀዋል። ግን ነገሩን በጣም እያፈጣጠንከው እኮ ነው። ኤዱ ከተዋወቅን እኮ 3 ወር ሆነን። ካየሁሽ ጊዜ ጀምሮ ስለ አንቺ በጣም ብዙ ነገር ሳስብ ነበረ። የኔ ብትሆኝም ብዬ ማሰብ ከጀመርኩት ቀናቶች አልፏል። ይህንንም በተለያየ ስራ አጋጣሚዎች ነግሬሻለሁ። ቢኒያም እንደነገርኩ እኔ አሁን ካለሁበት በብዙ ጥፍ የተሻለ ህይወት እንዲኖር ነው የምፈልገው። አንተ ጥሩ ልጅ ነህ፣ ግን ደግሞ የኔ ፍላጎት እውቀት ያለው ወንድ ሳይሆን ብዙ ገንዘብ መቁጠር የሚችል ወንድ ነው። ገብቶሃል አይደለም? የፈለኩበት ሀገር እንደሄድ የሚያስችለኝ የፈለኩትን ነገር መግዛት በቃ ልክ እንደፈለኩ ሊያደርገኝ የሚችል ወንድ ነው የምፈልገው። ዋው በጣም ትልቅ ፍላጎት ነው ያለሽ። አዎ፣ ግን ይህን የምነግረው አንተ ግልጽ ስለሆንክልኝ ነው። እና ደግሞ እውነቱን ንገረኝ ካልከኝ እኔ የምፈልጋቸው ነገሮች አንተ ቢኖሩ አንተ የኔ ብቻ አይነት ወንድ ነህ። ግን አዝናለሁ፣ በጣም ነው የማዝነው ቢኒ። አም ሶሪ። ወደዚህ ወደዚህ። አዝነናል። አዘሽ እውነት በጣም ያስለቅሳል። እሱ በሱ ቦታ ብትሆኚ በቃ ከባድ ነው። ያስቀመጠቻቸው መስፈርቶች እንዴት አየሻቸው? እንደ እቅድ ልክ ናት፣ ግን እቅዷን ልታስፈጽምበት ያሰበችበት መንገድ ሮንግ ነው። በልፋት መጣ ምናምን አልፈልግም። እሱ ልክ አይደለም። እንትን ነው የምፈልገው ተንቀባርሬ እንደ ምንድን ነው እንደ ልዕልት ነው ያለችው። እንደዛ በቃ በደንብ የሚንከባከበኝ ወንድ ነው የምፈልገው ያለችው። እኔ በጣም የሚያሳዝነኝ ነገር ይመስላል አሁን ዝም ብለን ስናስበው፣ እኔ ለምን እንዴ ለምን እደክማለሁ? እኔ ሳልደክም ያንን የሚያሟላልኝ ሰው ባገኝ አይሻለኝም እንዴ ምናምን ብላ ታስበዋለች።
ግን ትክክለኛ በጣም እርካታ ያለው እሷ ሰርታ ባመጣችው ነገር ላይ ያንን ስታደርገው ነው። አሁን ይመስላታል ግን የሆነ somebody መጥቶ ያንን አድርጎላት ግን ደሞ የሚከለክላት ነገር አለ። ለምሳሌ ሪስፔክት ላይ ኖሮ ይችላል ለሷ፣ ፍቅር ላይ ኖሮ ይችላል ለሷ፣ ዋጋ ጭራሽ ላይ ኖሮ ይችላል። የምትፈልገው ነገር ሊያረግላት ይችላል፣ ከዛ የሚያስፈልጋት ነገር ያሳጣታል። አላሁን አንዳንድ ጓደኞቻችን አሉ ከኛ ጋር አረድሽ የዘን በቃ ከስፖንሰር ጋር ስትዳረቅ ምናም ስትጽፍ ስቱዲዮ ስታነብ ስክሪፕት ጽፍ ምናም እሷ ፋብላ ስቲሟ ምናም አንድሽ የገኒ ይሻላል ምናም ትላለች። ግን እዚህ ጋር ያለው ሰላም እዚህ ጋር ያለው ሞራል ምናም ምናም አይገናኝም እኔና የሷ። በራስሽ ያመጣሽው ነገር ኮንፊደንስ አለው አንቺራ የሆነ ሰላም አለ በቃ እዛ ውስጥ። ግን ልጁ ስታዩ ምን ማድረግ የሚችል ይመስልሻል? ማለት ሷን ማሳመን የሚችልበት እድል አለው ወይስ መተው ነው ያለበት? በጣም እንትን ውስጥ ጥልቅ የሆነ ስሜት ውስጥ ያለ ይመስላል። ከቻለ ያስተካክላት። አሁን የሚስተካከል ነው እሺ? ምን አርጉ ይስተካከል? እሺ ይስተካከልላት እንጂ ሰበን ትፈልገው እንዴ ብለዋለች እኮ። እኔ የምፈልገው ነገር ቢኖር መመርጥ አይነት ወንድ ነው ምናምን ብለዋለች። አዎ ስለሌለህ ነው ምታው ነገር ገባሽ? ከፍቅሩ ራሱ እሷ ኦሬዲ በቃ ምቾቱ ነው የበለጠባት። ምቾቱ አሁን እንት አሁን እኔ ንብጠይቂን ጥሩ ነው እሱን ጥያቄ በዚህ እኔ አንተ ብትሆን በሱ ቦታ ምን ታረጋለህ? ምን ታረጋለህ? እሺ ሀው የፒዛውን ከፍልና በቃ በይ እንግዲህ ይቅናሽ። መልካም ጊዜ። የሚያዘው ዝር ሰው ያገኝ መንገዱን ጨርቅ ያርግልሽ። ቻው ብዬ ነው የሚሄድ። አሁን በጥቅሙ መሃል ሆኖ ፍቅሩን ማሰብና በፍቅሩ መሃል ሆኖ ጥቅሙን ማሰብ የተለያየ ስሜት እንዲኖረው ያረጋል ተግባሩ። ግን ሪል ፍቅር ይያለ እሷ የሆነ ነገር ብትፈልግ በቃ ፈርድም ይበልቱ ሰርቱ ምናምን አምጥቶ ያንን ነገር ቢያረግላት ከፍቅር አንጻር ዋው በጣም ደስ የሚል ነገር ነው። እንደውም ፍቅር ይጎላል እዛ ከጥቅሙ ይልቅ። ግን እንደማትፈልገው ያወቀ እሷን እንድትቆይለት ስትል የሚያደርገው ነገር ስትሮጥበት ምናምን ሚዛት ነገር እሱ ይለያል። ለዛ ከፍቅር ቦታ ላይ ቆመንና ጥቅም ቦታ ላይ ቆመን ምናስባቸው ነገሮች የተለያየ ትርጉም ይሰጡናል። ስለዚህ ለሷ ብሎ ሀብታም ቢሆን ራሱ አትሆነውም ነው አትሆነውም። አዎ አትሆነውም። ትክክል። አሁን ለአንዳንድ ሰው ፍቅር ማለት ምን ማለት ነው ብለስ ጠይቀው ለአንዳንድ ሴት ፍቅር ለኔ ክብር ነው፣ ለኔ ጊዜ የሚሰጠኝ ወንድ ለኔ እንዳፈቀረኝ ፊል አረጋለሁ ትላለች። አንዷ ሴት የምፈልገውን ነገር ሁሉ ስለሚያሟላኝ በቃ እሱ ጋር ፎንቃ እንዳለ እረዳለሁ ምናምን ትላለች። እንደየ አመለካከታችን ይለያያል የምንሰጠው ነገር። ባልና ሚስት በጣም ይጨቃጨቁና በቃ እኔ ፋታለሁ ምናምን ምናምን ብላ ሽማግሌ ሰበሰበች። ከዛ ባል በቃ ምንም አላለም ምንድነው ያጠፋሁት ምናምን ቢላትም በቃ ፍቅራችን ቀንሷል፣ ፍቅረንም እየገለጽክልኝ አይደለም ምናምን ና ሽማግሌ ተሰበሰበ ምናምንና ምንድነው ምክንያትሽ ምናምን ስትባል እንደሚወደኝ አይነግረኝም እንደሚወደኝ አይነግረኝም እና አፈቅርሻለሁ ያለኝ ያኔ የተጋባን እለት ነው፣ ግን ዝም ብለን ነው እየኖርን ያለ ነው ምናምን ትላለች። እና ከዛ ሽማግሌዎቹ በአብሮነት መሀል እኮ ፍቅርን መገላለጽ ያስፈልጋል፣ እንዴት አንተ እንትን ትላለ፣ ለአንተ ያላትን ለእሱ ያለህን ስሜት በየጊዜው ብትነግራት መልካም ነው ምናምን ሲባል ባል ያለው ነገር ተመችቶኛል። ሲጠየቅ ምን አለ፣ እኔ ያኔ ሳገባት አፈቅርሻለሁ ብዬ አግብቻታለሁ፣ ሀሳብ ስላለወጥኩኝ ምንም አላወራም። ሀሳቤን ስለወጥ አሳውቅ። እሱ ጋር ፍቅር አለ ማለት ነው። አለ ሀሳቡን አለወጠም፣ ስቲል ፍቅር አለ። እሷ ግን ዴይሊ ትፈልጋለች ያንን ነገር። እንደየእይታችን እንደየአመለካከታችን ይለያያል። እስቲ ጠይቃችሁ እናንተ ለፍቅር ለመጀመር የፍቅር ጓደኝነት ለመጀመር የገቢ መጠንን እንደ መስፈርት አስቀምጣላችሁ? አንቺ መልሽ መጀመር። የፍቅር ጓደኝነት አይ በቃ ፍቅረኛ ለመያዝ የገቢ መጠን ፍቅረኛ ሲይዝ ለምሳሌ ለመያዝ ሳስብ የለኝም እያልሽ ነው? ሌላ ሚስጥር አታሰጭ። ያፋንዲ ማስታወቂያ ነው የሚመስለው። እዛ ኤፍኤም ላይ ትነግሪላታል። ጓደኛ ለማድረግ ሳስብ ይሄ ልጅ አብሬው ቆይቼ ከዛ በኋላ ባገባው ወይም ብንጋባ አብረን መሆን የምንችልበት ነገር አለው ወይ ምን አለው የሚለውን የተወሰነ ነገር አያለው። ፋይናንሻሊ ሊሆን ይችላል፣
የትምርት ሁኔታውን ሊሆን ይችላል ለሰው ያለውን ክብር ሊሆን ይችላል የተለያዩ አሉኔ የራሳችን መስፈርቶችና ለማደግ ለመለወጥ ያለውን ጥረት ፍላጎት እና ሚሞክራቸው ነገሮች ሊሆን ይችላልና ከሱ ጋር አብሬ ተብጋባ ልጆች በወልድ ልጆቻችንን አብረን ምንሰራው ምናገኘው ገቢ ምናመጣቸውን ልጆች እንትን ማረግ ማኖር የሚችል ነው ወይ ማኖር ማለት በልቶ መዋልና ማደር ብቻ አይደለም የትምርት ነገር አለ የሚያስፈልጋቸው ነገር አለ ብዙ ነገር አለ እኔ መስራት አለብኝ እሱ መስራት አለበት ሶ ልጆቹን ቴክ ኬር የሚያርግ ሚንከባከብ ደግሞ ያስፈልጋል አይደል እነዚህን ነገሮች በሙሉ ማድረግ የሚችል ሰው ነው ወይ የሚለውን በተቻለ መጠን ወደ ሪሌሽንሺፕ ከመግባቴ በፊት ለማየት ሞክራለሁ እኔ አሁን ቆዩ ፍቅረኝነት አስትገቢ እንዴት ነበር ይገባሽ እውነት ለመናገር ወደ ፍቅር ለመግባት ፋይናንሻል ጥያቄዎች ቢግ ዲል አይደሉም ማለት ፋይናንሻል ሁኔታዎች ሁሌም ተለዋዋጭ ናቸው የሚቀየሩ ናቸው ለዛ እኔ ፍቅር ካለ ብቻ ይበቃኛል ለዛኔ እንዳልሹ ወደ ትዳር ስቴፕ ላይ ደሞ ሲደርስ ፋይናንሻል ጉዳዮች በጣም ቢግ ዲል ይሆናሉ እዛኔ ግን ጓደኝነት መሃል ላይ ስንጀምር ዊ አይታሰብም እሱ አንዳንድ ደግሞ በጣም ፋይናንስ ላይ ግዴታ የሆነባቸው የፍቅር ግንኙነቶች አሉና በተለይ ወደ ትዳር ሊገቡ ሲሉ የሚጠብቁት አይነት ገንዘብ ከሌለ አልገባም ወይም ደግሞ ትታው ሌላ ምትይዝም አለች በቃ ብኖርም ለውጥ አላገኘውበትም ይለውጣል ብዬ ባይም ገንዘቡም ይበቃ ነገር ማግኔት ያገኛል ብዬ ባሰበም አላገኘም ብለው የፍቅር ህይወታቸውን ማቋረጥ ላይ የሚደርሱአሉ ያንዴ እነሱ ምን ሆኖባቸዋል ማለት ነው ከፍቅሩ ያው የግድ ፋይናንስ ያስፈልጋል ብለዋል ማለት ነው ሶ እዛ ድረስ ፓወር አለው ብለሽ ታስቢያለሽ እየሞከረ በቃ የቻለውን መጠን ሊያደርግ እየሞከረ ግን ሳይሳካለት ቀርቶ መውጣቱ መውረዱ ከበዛበት በደንብ ነው ምረዳው ላግዘው ይችላልው ላበረታው ነው የሚገባኝ ፍቅሬ ሊቀንስ አይገባም ግን በስንፈና ወይ ደግሞ የተሻለ ነገር እንዲመጣ የተሻለ ፋይናንስ ቤታችን ላይ እንዲፈጠር የማይተጋ ሰነፍ ሰው ከሆነ ግን ሰለነበረን ጊዜ አመሰግናለሁ ቻው ቻው በዛ በኩል ተሻገር ብላችሁ ትናንት ነው ከትናንት ወዲያ ስለዚህ ስለ ጉዳዩ እያወራን ቢሮ ውስጥ ከጌች ጋር እነዚህ በየጎዳናው ምናያቸው ልጆች ለምሳሌ በፍቅር የተወለዱ ናቸው አለኝ እና ቤቴ ሁላ ሆኜ ያሰብኩ ነበር ኦፍ ኮርስ የሁለት ሰዎች ግንኙነት የሁለት ሰዎች መካከል የሚፈጠር ነገር ልጅስ ከመፍጠር የሚደርስ ነገር ሳምሃው ስሜት አለ የሆነ የፍቅር ስሜት አለ የመዋደድ ስሜት አለና ከዛ የተፈጠሩ ናቸው ግን እነዚህ ሰዎች ልጆቹ ከመጡ በኋላ ምን አይነት ዋጋ ሊከፍሉ እንደሚችሉ አላሰቡ የራሳቸውን ስሜት ነበር ያዳመጡትና በዚህ አይነት መንገድ አሁን ለምሳሌ ነው ጎዳና ያሉትን የጠራሁት እንጂ በየቤቱ በየአካባቢያችን በመላው ሀገሪቱ ሰፈር ያረጉ ያሉ ልጆች ሊኖሩ ይችላሉ ለምን የወላጆች ሳይዘጋጁ የራሳቸውን ስሜት የራሳቸውን የፍቅር ስሜት ብቻ ተከትለው በመወለዳቸው ወይም ልጅ በማፍራታቸው ማለት ነውና ይሄ እንዲቀል ዝም ብለ እንደቀልድ ምናየው ነገር ነው ብዬ አላስብም እኔ ሀገርም ላይ ነው ጉዳቱ ቅድም አንቺ ብለሻል ከአካባቢያችን ይጀምራል ይሆነ ልጅ ተነስቶ ነገ የጎረቤትሽ ልጅ ነው ነገር ሰረቀ ከቤትሽ ወይ ካንቺ አካባቢ ለምንድን ነው የሰረቀው የሚበላው የለውም ወይ የሚለብሰው የለውም ወይ ጫማ ሊሆን ይችላል የሰረቀውና መጽሐፍ ያቃጠለው መሬቱ ያቃጠለው ሊሆን ይችላል የሰረቀው ለዛ ቤተሰቡ ሬዲ መሆን ነበረበት የወለደው ቤተሰብ መዘጋጀት ነበረበት መጀመሪያና እነ ይሄ አንድ ብለን ከሰፈር ጀመር ነው አይደለም የሀገርም እያለ ይቀጥላልና ለሀገር የሚጠቅሙ ሳይሆን ለሀገር ሸክም የሚሆኑ ልጆችም ልናፈራ እንችላለን በዚህ ዘመን ሁለቱ በጣም ኢምፖርታንት ናቸው ማለት ፋይናንስ ነው ምናን ብለን ቀለል ለምናረገው ነገር አይደለም ያው የኖርን ያየነው ስለሆነ ማለት ነው ግን የሆነ ሰው ሚሊየነር ቢሆን በምንድነው ኢንስፓየር ሊያረገኝ ይገባል በቃ ዋው በሚገርም መንገድ ነው ያመጣው ኦኬ ብር ብቻ መጥቶ ዘራፊውንም ለናበረታታ ወይ ምናምን ሊያረገን አይችልም ብር የመጣበትን መንገድ አደንቃለሁ እኔ እንደውም አንዳንዴ እንደዚህ አሁን ሶሻል ሚዲያዎች ላይ ስታይ እንትን አለኝ ምናምን የሆነ ነገር አለኝ ምናምን ይሉሻል ወንድ ከሆኑ የመጣበትን መንገድ ይናገሩ ማለት
ግልጽ ከሆነ መንገዱ ማለት ነው። እውነት ስማንታ እውነት የመጣበትን እኔ እንደዚህ አርጌ እንዲያርጌ ነው። አሁን አይሌ ገብረስላሴን ቁጭ አርገው አይሌ ይሄ ነገር ከመጣ ብትለው እያ ሂሳቡ አለ ኦሬዲ። የሐዋሳውን ሪዞርት ስሰራ እንዲነበር እንትን ምናምን አሸንፍ የመጥቼ ያችን ብር እንደዚህ አርጌያት ምናምን እያለ ይነግራል። ገባ እምናየው ሀብትና ንዋይ የመጣበት መንገድ አለ። ያውም የተከበረ መንገድ አለ። ገባ ካደለ ለዛ አንዳንዴ ዝም ብለ ብሩ ካለ ምናምን ምናምን ብለን ብሩ የመጣበት መንገድስ ነገ እኮ የሚያስወቅሳት ነገ ሞራሏን የሚነካ ነገ የሆነ ነገር የሚያረጋት የሚያሳስራትም ሊሆን ይችላል። የሚያጠፋት እራሷን እንድትጠላ የሚያደርጋትም ሊሆን ይችላል። እኔ እሷን አላየም የትኛውም ታይም ላይ ፍቅር ገንዘብ አላት ወይ ምናምን ብዬ አይደለም ቼክ የማደርገው ራሴን ነው ማየው። ራሴ አሁን በአሁን ሰዓት ላይ ያለኝ ገቢ ምንጭ ያለኝ ስታተስ ለፍቅር ለመጀመር ፍቅረኛ ለመያዝ በቂ ነው የሚለውን አያለው። ከዛ ትዳር ላይም ሲመጣ እሷን አይደለም የማየው በገቢ ደረጃ ማለት ነው ራሴን ነው የማየው። ስገባ ቤቴን በደንብ ማስተዳደር የምችልበት ችግር እንዳይፈጠር በቃ ስለምንም ነገር ሳንጨነቅ ሌላ ኢንጆይመንት ውስጥ የምንገባበት እንዲሆን ማድረግ የምችልበት አቅም አለው ብዬ ራሴ ነው ያለው። ያ አቅም ከሌለኝ ባፍቅራትም አልገባም። እሷንም ላለመጉዳት ስትል ልክ ነው። አሁን ብዙ ሰው ፍቅር ካለ በጣም በቂ ነው አንድ ቤት ገብቶ አንድ ቆሎ ምናምን ለሁለት ተበልቶ ምናምን እንላለን ሁላችንም ያደግንበት ነገር ነው። ግን እሱን እኔ አላምንበት አልስማማበት። ገንዘብ ያስፈልጋል በግንኙነት መሃል ወይም ደግሞ ወደ ትዳር ወደ ሪሌሽንሺፕ ለመግባት ብሎ ማለት መጥፎ ነገር አይደለም። ለቀጣዩም ነው እያሰብን ያለ ነው፣ ለነገ ለኛም ነው፣ ለጋራ ነው እያሰብን ያለ ነው፣ ለአንዱ ሰው ብቻ አይደለም። ግን በብር የመጣ ነገር ሁሉ ዋው ምናምን ነገር እንላለን። ክብር እያጡ ያሉ ነገሮች አሉ። ለምሳሌ ሪሌሽንሺፕ ክብር አጥቷል። አሁን ላይ እኔ ልጅ ከወለድኩ ምናምን እንደዚህ በቃ ትዳር ምናምን እየተባለ ቅልል ሲል በጣም ያበሳጨኛል። እኔ ማለት የተከበረ ነገር ነው፣ ዘምነንም አልሞትንም እሱን ጠልተን ስታሰላ በቃ ጥሩ ጊዜ ካሳለፈን ሁለት ልጅ ከወለድኩ ከሱ ይበቃል ምናምን። ይሄ በጣም ሰይጣናዊ አመለካከት ነው። እውነት እኔ አልደግፈውም። ያንን ሲሉ ሊያፍሩ ነው የሚገባው፣ አሳፋሪ ንግግርም ስለሆነ ማለት ነው። ቆንጆ ጨዋታ ነበረ፣ ግን ሌላ ቀን ብንቀጥል ደስ ይለኛል። የህይወት ስንክሳሬን እየመጣው አስረዳለሁ። 20-30ን እየተከታተላችሁ ነው። አሁን ደግሞ ወጣ የምንልበት ሰዓት ላይ ነን። አዎ ወጣ ብለን እንመለሳለን። ደስ የሚል ቦታ ላይ ሄደን ደግሞ ዘና ያለ እሱ ላይ ትስቃላችሁ፣ ከኔ ጋር ትዝናናላችሁ። አብራችሁን ቆዩ።